ይህ አስቸኳይ ጊዜ አዋጁ ሲታወጅ ለሀገርና ለህብረተሰብ ደህንነት ተብሎ የወጣን በእኔ አመለካከት፣ የሌላውን እኔ ወክዬ መናገር ባልችልም አስቸኳይ ጊዜ አዋጁ በጣም አስፈላጊ ነው። አሁን ያለ የተከሰተው ችግር ወይም የተፈጠረው ችግር በመደበኛ የህግ ማስከበር ስነ ስርዓት ሊቆም ይችላል ብዬ አላስብም። ስለዚህ ኢመርጀንሲ መታወጁ ትክክል ነው ብዬ ነው የማስበው። ይህ የምልበት ዋና ምክንያት ለምሳሌ በብዙ ቦታ ላይ እንዳየ ነው ከአንድ ቦታ ወደ ሌላ ቦታ ላይ መዛወር እስከማይቻልበት እስከ 3 ቀን 4 ቀን ሙሉ አንድ አካባቢ ላይ ምናልባት የዛ አካባቢ ነዋሪ የሆነ ሰው ላይቸገር ይችላል። ነገር ግን በአጋጣሚ የዛ አካባቢ የሄደ ሰው ወደ ሌላ ቦታ በሚሄድበት ጊዜ ላይ 4 ቀን ሙሉ ሆቴል ውስጥ እስከ መቀመጥ ድረስ የሚበላው ምግብ እስከ ማጣት ድረስ የደረሰ ነበር ይመስለኛል። ስለዚህ ይሄ ኢመርጀንሲ መታወጁ እንደዛ አይነት ችግሮችን የሚወድም ንብረት ለመቀነስ ሊያስችል ይችላል። የዜጎችን መብት ለማስከበርም ሊያስችል ይችላል፣ በተለይ ከመንቀሳቀስ ጋር በተያያዘ። ስለዚህ ኢመርጀንሲ ሆነ አስፈላጊ ነው ብዬ ነው የማስበው። በሚደረጉ ነገር ህገ ወጥ ስራዎች ሊሰፍኑ ይችላል። መንግስት እነዚህ ነገሮች ትኩረት መስጠት አለበት፣ ለህብረተሰቡ ጥያቄ ቅድሚያ ምላሽ መስጠት አለበት ተብሎ ስለሚታሰብ ማለት ነው። እነዚህን ስራዎች መንግስት ቀድሞ ካልሰራ አሁንም ህገ ወጥ ነገሮች ሊስፋፉ ይችላሉ። የሰዓት ገደም ይባላል። አገራችን ውስጥ ህገ መንግስቱ 24 ሰዓት ሰርቶ ማፍራት ይችላል። በርካታ ሰው ከስራ ቦታ አምሽቶ ሊመጣ ይችላል። የትራንስፖርት አክሰሰሪ ላይኖር ይችላል። ያለውን ነገሮች ሊፈቱ ስለማይችሉ በርካታ ጉዳት አለ። በአስቸኳይ ጊዜ አዋጁ ወቅት ማለት ነው የሚፈጠሩ ችግሮች አሉ። እነዚህን ችግሮች መንግስት ከአስቸኳይ ጊዜ አዋጁ ከሚወጣበት አንጻር እነዚህንም ማየት አለበት፣ ማጥናት አለበት። የሰብአዊ መብት ጥሰቶች ሊስፋፉ ስለሚችሉ ማለት ነው። ችግሮች አይተናል እኛ በተለይ ባለሁበት ክልል ችግር አለ እና ያንን ችግር ለመቅረፍ ይሄ አዋጅ መቋቋሙ ትንሽ ጋብ ያደርገዋል፣ ነገሮችን በረድ ያደርገዋል ብዬ ገምታለሁ በራሴ አስተሳሰብ። ብዙ ደም ፈሷል፣ ብዙ ህዝብ አልቋል፣ ብዙ ቤት ተቃጥሏል፣ ብዙ ምስኪን ወንድሞቻችን ቤት ተቃጥሏል፣ ብዙ መንገድ ተዘጋግቷል፣ ሁሉ ነገር አለ። በዛ ቢቀጥል ግን ይሄ አይመጣም። አሁን ደግሞ ሰየው ከቀጠለም ደግሞ ሰላም ከተፈጠረ መልካም ነው። ሁላችን ሰላም ፈላጊን፣ ሰላምን እንዲቀጥል እንፈልጋለን። እኛ ወደ ራሳችን ተመልሰን የምናሳድገውንም የሚያድጉትንም የሚማሩትንም ለመንከባከብ በሰላም ተረጋግተን ብንኖር መልካም ነው የሚል እምነት አለኝ። የአስቸኳይ ጊዜ አዋጁ ለጊዜው ይህንን ነገር ለማቀዝቀዝ መልካም ነገር ነው ብዬ ነው የማስበው። ኢመርጀንሲ መታወጅ ካመንክበት ከኢመርጀንሲ ጋር የተያያዙ የተወሰኑ ችግሮች ሊመጡ ይችላሉ። ይህ መጀመሪያ መታመን አለብን። ነገር ግን አንደኛ ኢመርጀንሲ ቋሚ ነው ወይ? ኢመርጀንሲ መጀመሪያ የታወጀ ለስድስት ወር ከሆነ በስድስት ወር ላይ መንግስት ማስተካከል ያለበት ነገር እንዲያስተካክል እድል ይሰጠዋል። በወጣቱም በህዝብ የተነሱ ጥያቄዎችን ለመፍታት እድል ሊሰጠው ይችላል። ይሄን ነው ታሳቢ ያደረገ ነው እንጂ አሁን ኢመርጀንሲ ለሁለት ዓመት ለሶስት ዓመት የሚታወጅ ከሆነ አሁንም ትክክል ነው ብዬ አላስብም። ነገር ግን አሁን ካለው ሲቹዌሽን አሁን ከነበረው ሲቹዌሽን አንጻር ለመንግስትም እድል ለመስጠት ያክል እድል ተሰጥቶት ያሉት ችግር ለመፍታት ያክል ነገሮች እንዲያመቻች፣ ለምሳሌ አሁን ጠቅላይ ሚኒስትራችን ሪዛይን አድርጓል። እዚያ አዲስ ጠቅላይ ሚኒስትር ሊመረጥ ይችላል። ይህን ሽግግርን ለማመቻቸት ያክል የግድ ኢመርጀንሲ አስፈላጊ ነው ብዬ ነው የማስበው። ስለዚህ ኢመርጀንሲ ከታወጀ ድረስ የተወሰነ ኔጌቲቭ ኮንሲኩዌንስ ኖሮ ይችላል፣ ግን በአብዛኛው የአብዛኛው ህዝብ ኢንተረስ ያሟላል ብዬ ስለማስብ ኢመርጀንሲው በዚህ በኩል ነው የምደግፈው።